ክርስቶስን ከመጽሐፍ ፈትሾ ሲያገኝ ብቻው ኢየሱስ አዳኝ ነው ኢየሱስ ጌታ ነው ምንላት ነገር አለች ክርስቶስ ሲመጡ ማላያቸውም ሲሄዱ ማላያቸውም መጽሐፍ ሲናገር ወደ መሬት ያየ ይጽፍ ነበር ነው የሚለው እግዚአብሔር ከሳሶችን የሚያይ አይን የለው ወንጌል ዮሐንስ 18 የሮም መንግስት ከገደላችሁ ትገደላላችሁ ብለዋል አንድ አትግደሏት ካለ የሙሴ ህግ ደግሞ ግደሉ ይላል ስለዚህ ከሙሴ ህግና ከሮም ሊያጋጨት ነው ያመጣው ያቆ ፓስተር አለ አስራት አለ ዘማሪ አለ መዘምራን አለ ህዝብ አለ ክርስቶስ በዛኔ ግን እውጭነኝና አለ እያንኳኳውን ያስገቡኝ ነው ያለ ብሉይ ኪዳን በአምስት ሰዎች ብቻ ነው መንፈስ ቅዱስ አያድርም ባይዘው የሚቀመጠው ለጊዜው ነቢያት መሆን አለበ መስፍን መሆን አለበ ካህን መሆን አለበ ፈራጅ መሆን አለበ ወይ የቤት መቅደስ ሰራተኛ መሆን አለበ ይመጣና ይሄዳል ለዚህ ነው መዝሙረ ዳዊት 51 እባክህ መንፈስ ያትውሰድ ይወሰዳላ ከለላያቸው አየሽ ቸርች ኑሮ ክርስቶስ ያለው ቤተክርስቲያን ቤተክርስቲያን የሚያሰኘው መስቀል ላይ መለጠፍ አይደለም ቤተክርስቲያን ቤተክርስቲያን የሚያሰኘው ምን ተሰበከ ነው ከሙሴ የምማረው ፖዚቲቭ ቢኖር ከከና እንደቀረ ማራለሁ ከኤልያስ እሳት እንደወረደ ብቻ ሳይሆን ካን ባንድ ሲተባረሩ አገልግሎት እንዳቋረጠ ማራለሁ ይሄ ያራሳቸው ድካም አላቸው ከክርስቶስ ነው ሙላት ትምህርት ማግኘት የምንችለው ሰው ከክርስቶስ ነው መማር ያለበት ሰላም ጤና ይስጥልኝ ውድ ተመልካቾቻችን ትውልደ ኢትዮጵያን ኤርትራውያን እንዲሁም ደግሞ በመላው ዓለም ላይ የምትገኙ እየተከታተላችሁን ስለሆነ እጅግ አመሰግናለን። መጽሐፍ ቅዱሳዊና መንፈሳዊ የሆኑ ሐሳቦችን እያነሳን ከመጽሐፍ ቅዱስ አኳያ እያየን እየተወያየን ኢንተርቪው እየተደረገን ያለንበት ሁኔታ ላይ ነው የምንገኘው። እንግዲህ ተመልካቾቻችን ይህ የመጨረሻው ክፍላችን ነው። እንግዲህ ዛሬም እንግዲህ ቀጥለናል። ዛሬ እንግዲህ ስንመለስ ከመጀመሪያ ካቆምንበት ነው የምንቀጥለው። ያቆም ነው ስለ አገልግሎት ዛው ስለሚያገለግሉ መንፈሳዊ አባትነትና ልጅ ያነሳ ነበርና ምናልባት አንድ ሐሳብ ልጨምር አሰብኩ ዛው ላይ ከዛን ወደ ቀጣይ ጥያቄዎች እንሄዳለን። መንፈሳዊ አባት ልጅ ከመሆን ባለፈ ኑሯቸው የተራራቀ ይሆናል። ብዙ ጊዜ ቸርች ውስጥ አባት ትልቅ መኪና ይነዳል ልጅ በእግር ይሄዳል። መንፈሳዊ አባትና ልጅ የሆኑት ልጅ ብራቶ ተቸግሮ ምናልባት በእግሩ ሊሆን ይችላል የሚመጣውና ይሄ መንፈሳዊ አባትነት እንለዋለን። ፕላስ በፈለጉበት ጊዜ አክሰስ አለ ማድረግ ሄደው ለማውራት ሲያስቡ ከጊዜ ጥበት ካገልግሎት ብዛት አባቶች አለ መገኘት ልጆች ደግሞ በፈለጉበት ሰዓት አባታቸውን አለ ማግኘት እንዴት ይሄዳልስ ይሄ ነገር? በጣም ጥሩ ሐሳብ ነው ያነሳሽ። እንደው ሰፋ አድርጌ ትንሽ እንትን ልበለው። እሺ ሲጀመር ማለት ነው አባት እንደነገርኩሽ ነው አምስት አይነት 11 አባቶች አሉ ግን አምስት አይነት ተቀሱ ተናግሬዋለሁ። አሁን አንተ ያስከው አስተምሮቶችና የህይወት ስርዓት ፈርቀዳጁ እንትን ከሆነ አባት ሊባል ይችላል። ለምሳሌ የፌዝ ሙቭመንት አባቶች ይባላሉ። የሆሊ የቅድስና አስተምሮቶች አባቶች ይባላሉ። የጸጋ ሙቭመንት አባቶች ይባላሉ። ያስከው አይነት አስተምሮቶች መስራቾችም አባቶች ይባላሉ። አሁን እዚ ፎከስ ማድረግ ያለብን ነገር የግድ ነው ወይ ልታገኘው? ለምሳሌ 3000 ምእመን ያለው ሰው አንድ ሰው መንፈሳዊ አባቱ ከሆነ በየተኛው መልክ በየተኛው ያቋጣጥር ስልት ነው ያገኛቸው የሚችል? አሁን እዚህ ማሰብ ያለብን ሊሆን የማይችል ነገር ነው በጊዜ አንጻር ማለት ነው። በፈለጉት ሳይሆን በፈለጋቸውም ሊያገኛቸው አይችልም አይመጣም። ዋናው ላይ እግዚአብሔር አባት ምን ነው? እግዚአብሔር አባታችን ነው። አባ ስንለው አግኝቶንም አያውቅም። ስልሽ ቀን በቀን ብናናጋግረውም በላከልን ቃል ባስተማረን ትምህርት ነው ያደግን ያለ ነው። እዚህ ዋናው ላይ አባት ባታገኙም በሚያስተምር በሚለቅልህ ቃል አባት ነው የመገበህ ነው ዋናው ላይ ማቅ ያለበ። ሁለተኛ ደግሞ ስላንተ በስም ይሁን በጠቅላላ ሲጸልይል አባትነት በዚህ ይገለጣል። በመድራው ነገር አይደለም በተቸገረ ሰዓት ግን እኛ መንጠቅም በታሁን ለምሳሌ ነገር ነገር ቸርቻችን ካለው ከኢትዮጵያና ከአፍሪካ ቸርቾች አንጻር ቢታይ ትንሽ ሆኖ ካለው ከአውሮፓ አንጻር ግን ከታላላቆች ቸርች ይመደባል። ለሁላችሁ አላገኛችሁ
እንዲያውም ብዙ አላገኘም እኔ ግን ተቸግሯል ታስረዋል ታመዋል ተሰቃይተዋል ችግር አጋጥሟል ካሉ አንደኛ እኔ ነኝ የሚገኘው ለሁሉ ሰው አንዳንድ ሰው ዝም ብሎ ፎቶ ይዞ ይመጣና እናቴ ጸልይላት ልብ በሳምንት ደግሞ የሄቴ ነው ማመጣለው ፎቶ ይላል አሁን ደግሞ ችግሩ ካልጸለክለትና ካልቀረብከው ወደውም ያወራው ሜዳ ሜዳ ዘመን አይደል አያገኘው አባቶች ተብሎ ደግሞ እንዲዚህ ያወራል ስለዚህ አንዳንድ በሁሉ ሳይድ ማያጥሩ ነው በሁሉ ሳይድ የኑሮ ደረጃ ያልሽው ኑሮ ሊለያይ ይችላል አንድ አባት መኪና ኖሮት የግድን 3000 ምን መኪና ኖሮ አይችልም አይመጣም ሎጂክ ብናመጣው ሊመጣ ይችላል ሰርቶ ተባርኮ ነው ሶባርኮት ነው እግዚአብሔር ሰጥቶት ነው ሰርቶም ተጥቶት ነው ሊጥላል እኔ ያቺ ከመንፈሳዊ አባቶች ጎን ተሰልፍ ያለው እማል ደግፋት ልነግርሽ የቤተክርስቲያን ገዘብ አሁንኛ መንፈሳዊ አባታቸው ነኝ የቤተክርስቲያን ገንዘብ አለ የቤተክርስቲያን ገንዘብ ስንት ነው ማለት ሳይሆን ስንት ታውቃለህ ብቻ ሳይሆን ስንት እንዳለ ማለት የገንዘብ ምትይሰታል እህታለች ለሷ ከሷ ጋር ብሮም ይሰራል መንግስ ደሞ ይቆጣጥራል እኔ አላቅ ከዛው ደሞ እዚህ አለች ለፓስተሩ ለምትመደብ ማቆም ነገር የለኝ እኔ መንፈሳዊ አስተምሮ የታካብኝ ያለው ይሄ ስናገር የሰሙኝ ስለሆነ ነው ራሱ ገንዘብ ይዝስ የሰሙኝ ነው መንፈሳዊ አስተምሮቶች ነው መነቃ የቸርች ገንዘብ የግል ገንዘብ አይደለም ሊሆንም አይችልም እንደዚህ አሳሰራር ካለ በጣም ይከብዳል ይሄ የግል ቤት ብቻ ነው መቆጣጠር የምችለው ይሄ እግዚአብሔር ህዝብ ገንዘብ ነው ማል ባለበት ደግሞ እግዚአብሔር በሰጠ ከሽማግሌዎች ኮሚቴዎች ፓስተሮች ተነጋግረው ሁሉ ነገር ማረት ይችላል ይሆናል ሌላው መንፈሳዊ አባት ማስፈራራት ሲጀመር ማለት ነው ሲጀመር ሁለተኛ ጢሞቴዎስ 1 ከ4 ከ7 እና ሮሜ 8 14 15 አንድ ነገር ነው የሚነግራን ምንድነው ፍርሃት መንፈስ ነው የሚለቀው ደግሞ ሰይጣን ነው በየትኛው ሰው ነው የተለቀቀው ብዙ ግምት ማስገባት ያስፈልገንም መሪ ሊሆን ይችላል አማኝ ተራ ሊሆን ይችላል አዛብ ሊሆን ይችላል ፍርሃት ከለቀቀበት ፍርሃቱ ምንጭ አጋንንት ነው ፍርሃቱ ምንጭ አጋንንት ነው አስፈራርተም ትይዘው ሰው ደግሞ አይቆምልህም ላጭር ጊዜ ነው ሰው ሊፈራ ሳይሆን ሊወደ ነው ጥሩ ሊወደ ነው ጥሩ ስለሳምሽና ኦበይ ለዚህ ኮኑ ሳብ በትለው ቃል ሚት የምትለው ቃል ሳብ አንድ አይነት ሐሳብ አንድ አይነት ቪዥን አንድ አይነት ጥብረት ያለ ራስን ለመግዛት ሲሆን ተወደ ኦበይ ግን ግዴታ ነው አየህ ግዴታ በጣም ከባድ ነችና እዚህ አሰራር ላይ ማወቅ ያለብን ነገር መንፈሳዊ አባቶች የአማኞችን ነጻነት መንፈግ ያለባቸው ጌታ ኢየሱስ የተቀበለ በሙሉ ክርስቶስን አውቆ ዳግም የተወለደ ክርስቶስን አግኝቶ ዳግም የተወለደ ናምበር 1 በውስጥ ያለ መንፈስ የአርነት ወይ የነጻነት መንፈስ ነው ሁለተኛ ቆሮንቶስ 3 17 እና 18 ደስ ይላል አይደል ጌታ መልካም ነው ወይ ኢየሱስ ጌታ ነው አለ ያለው መንፈስ የነጻነት መንፈስ ይላል የተቀበለው ቃል ያዕቆብ 1 25 እና 26 ምን ይላል ነጻ የሚያወጣ ቃል ብሎ ሲል ህይወታችን ራሱ ወንጌል ዮሐንስ 8 36 ልጁ ነጻ ካወጣችሁ እናንተ ነጻ ናችሁ ስለዚህ አንድ አማኝ ማለት መንፈሱ ነጻነት አለው የተቀበለው ህይወት ነጻነት አለው ጌታ የሰጠው ነገር በነጻነት ነው ሲሰጥ ራሱ በነጻነት ሲሰጥ ነው የሚለው ከማንም ያላገኘናት ከጌታ ያገኘናት ነጻነት ነው ፍሪደም ነው ግን ገላትያ 5 ቁጥር 1 ምን ይላል ነጻ እንድትወጡ ክርስቶስ ከግነጻው ታቸዋልና ወደ ባርነት እንድትገቡ ወደ ባርነት የሚያስገባቸው አገልጋዮች ተታገሏቸው አንጻራቸው ተሰለፉ አይሆኑም በሏቸው ኖ ወይ በሏቸው ናጽነትም ይገፈ አይሽ እኔ አይደል እኮ ይሰበኳችሁ ጸጋ ሰበኳችሁ አይደል ነጻናችሁ ተባርካችሁ አላልኳችሁ አይደል ከኔ ጋር ከመጣው በኋላ ገላትያ 2 3 ሰባኮች ገብተዋል እግዚአብሔር ይፈርድባቸዋል እነሱ አለ ሰላዮች ናቸው አገልጋዮች አይደሉም እንዲያውም አለ በስውር ገብተው በእናንተ ያለ ናጽነት ነው የነፈጓችሁ እንዲገዟችሁ ነው የገቧል ለሰላይ አገልጋያለ ይሰልልህና ናጽነት ይገፋል አማኝ very serious መጠንቀቅ ያለበት ዓለም ቱን ሰው ሰይጣን ይሁን አሰራር አባት ቢሊዮን ልጅ ቸርች ይሁን ኮሚቴ ናጽነቱ ከገፈፈው ከእግዚአብሔር አይደለም ፍርሃት አንደኛ ዮሐንስ 4:8 የእግዚአብሔር እንደሚወደበት ትክክል ልጅ መሆን ያልገባው በፍርሃት ይሰቃያል አለ የእግዚአብሔር ፍቅር የገባው ግን ፍርሃት አውጥቶ ይጥላታል እነዚህ ምእመኖች የእግዚአብሔር ፍቅር አልገባቸው ነገርኩሽ እኮ ነው ክርስቶስ በደንብ አላወቁትም እንጂ እንደዚህ ቴሮራይዝ መሆን አልነበረባቸው በጣም አመሰግናለሁ ምናልባት አሁን ደግሞ እንድናነሳ እየፈለኩ ያለው ሙሉ የቤተክርስቲያንን መልክ አድርገን
ከዛን ወደ ሌሎች ጥያቄዎች አልፋለውና ያው ሁላችንም በክርስቶስ ኢየሱስ አዲስ ፍጥረት ከሆነን በኋላ የክርስቶስ ደቀ መዝሙር እንድንሆን ነው ሐሳቡና አሁን ያለው ህዝብ ምልክት ፈላጊ ነው ትንቢት ፈላጊ ነው ከትምርት በላይ ትንቢት እንዲነገረው ስም እንዲጠራለት እንዳል ነው የባንክ ውካቸውን ፓስፖርታቸውን ይዘው ነው ቸርች የሚሄዱትና ምናልባት እነተኛ መሪ ብቻ ሳይሆን እነተኛም ተከታይ ያጣን ይመስለኛል በዚህ ህዝብ ላይ ቤተክርስቲያን ብዙ አይነት ነው ሰው የምትይዘው ለምሳሌ ቤተክርስቲያንን መጽሐፍ ቅዱስ እንደ መረብ እንደ አሳ መረብ ማጥመጃ ይመስላታልና መረብ አሳ ብቻ አይደለም ይዘው በጣም ብዙ ነገር ይይዛልና ምናልባት ቤቱ በምን መልኩ መስተካከል ይቻላል ምእመን እንዴት መመለስ እንችላለን እንደ መሪ ቴንኪው ክርስቶስ በቂ ነው ህፃን መታሸት ይፈልጋል ሶሪ ምን ነው ሁሉ ጊዜ ህፃን ስትሆን ያባት የናት መነካካት ይፈልጋል ህፃን እንደምንም ብሎ መነካካት ይፈልጋል መንፈሳዊ ህፃንነት እንደዚህ ነው አንድ ማወቅ ያለብሽ ነገር እኛ ፊልጵስዩስ 3:3 ምን ይላል መሰለሽ እኛ እንደ አይሁድ በስጋ በሚደረገው በስምንተኛ ቀን ግዝረት የማንታመን ካለ በኋላ በክርስቶስ የምንመካ ትውልድ ነን ኦ ማይ ጉድነስ ምን የምንመካ ክርስቶስ በቂ ነው ብለን የምን እንደዚህ ነን ግንኛ ክርስቶስ በቂ ነው ብለን ተመካለ አንገል ልበልሽ ቆሎሴ 2:18 እና 19 እና ቆሎሴ 2:8 እና 9 ላምጣልሽ ይሄ ታሪክ ሰፊ ነው ግን ላሳጥርልሽ የቆሎሴ ማህበር ባይብል ስኩላችን 3 አመት ነው እናስተምረውና ጳውሎስ አልመሰረተው ግን ጳውሎስ ሰማ ምን ሰማ አንድ ቸርች አለ ባክ ቆሊኤ ነው ነገሩትና የቆሊኤ ሰዎች ቆሎሴ የምትባል ቸርች አለች ተመስርታለች ግን አሉት እዛ ማህበር የሚወራው ስለ ሰይጣን ብቻ ነው እንደምንለው የሰሜኑ የደቡ የምስራቁ የምዕራቡ የላይ ያለ የሚመታ መንፈስ የተዘጋ ይላሉ የተከፈተ እኛ እኮ የማናመጣው አይነት አይዲዮሎጂ አረኛ እኮ ጠፍተናል እኛ እኮ ጠፍተናል በእውቀት እኮ የለንም የሰሜን መንፈስ ይላል የደቡብ መንፈስ ይላል የምስራቅ ይላል የምዕራብ ይላል የላዩ ይላል ዘንዶው ይላል እንደ ኤርትራውና ኢትዮጵያው የሚጸልይ የለ እንደ ኤርትራውና ኢትዮጵያው ዳ ህዝብ የለ እኛ እኮ ሰይጣን ካለበት ጠርተን ምናመጣው ህዝብ ሆነ ሰይጣን ራሱ አንድ ጊዜ ኢንተርቪው ተደረገለት አሉ ተወደጅ ቦታ በጣም ተወደደው የት ነው ሱልጴን ተጋ ነው አለ ሁሉ ምጥራዛ ነው አለ ጠዋት ከልጆቻችን ጸሎት አብረን እኮ ነው መንገድ ምዘጋ ምናምን very demon conscious እኮ ነን በቸርቻችን ውጣ እንዲወጣላት አገን እኛ እኮ ኢየሱስ ከመነጠራው በላይ እኮ ደሙት እስክ በህይወታችን ደሙ ሸፈንኩት ገደልኩት ወጋውት እኮ እኮ አሁን ክርስቶስ ካለው እኮ ደዚህ ነው የምትመጣው እኮ ሰይጣን ሰይጣን ነው የሚሸጠው ሰይጣን በሄድክበት በታ በኢየሱስ ባስ ባስ ባዘግይተች በኢየሱስም ታል በሰዓት አትመጣ በኢየሱስም የዘገያት መንፈስ ላይ ባስ ሰይጣን ያዘገየው እኛ ዴሞኖሎጂ የሚሉት ምርታልና ዴሞን ኮንሺየስ ነው ሁሌ ሰይጣን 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 ይሄ ያመጣብን ደሞ ከአማኑኤል አሞጽ የሚባል አንድ ሰው ነበር አንድ ጊዜ የተበተነ ካሴቱ በቃ ሁሉ ሰይጣን ነው መልክ ያለ ሴቶች ሰይጣን ነው አላቸው ሲባል የሚቀብቱ እንት ነው ከሰይጣን ሁሉ ሰው ከዛ የተነሳው መንፈሳው ውጊያ በሚል ሰበብ እሱ ነው የሚሰበክበት የሚሄድበት ደሞ አጋንንት ቢወራበት ይወጥ ወዛ ነው የሚሄደው በቃ አየሽ ደስ ይለዋል ሰይጣን ሰይጣን እኮ አገነን ነው አሁን ምንሽ መንፈሳው አባት የፍርሃት መንፈስ ከተጠቃል ተጠቀመበት በስተቀር መንፈሳው አባት ቦልድነስ ነው የሚከተለ አይዞ ነው የሚለ ቦልድነስ ነው የሚሰጠ ያፋጥናል አይዞ ይላል ገብታል ይላል ተባረካል ይላል ተቀድሳል ይላል እንጂ ሰማይ ይቆልፍ መንገስ መንፈሳው አባት ሊቆልፍም አይችልም ባይዘ ወይ እሱም ገብቶቃል ተመለሰም ራሱ ይሄ መሆን የለበትም ብቻ ሳይሆን እነዚህ ቆሎሴ ማህበር ግን እንደዚህ ካለ በኋላ ወደ እርሱ ነው የሚመጣሽ ጳውሎስ ደብ ይጻፈላችሁ ባይመሰረታቸውም ሐዋርያ ነውና ምን አላችሁ እባካችሁ ምን አለ መዳን ዝም ብለ የለም የተደበቀ የሰይጣን ምስጢር የሚል ትምህርት ካልተማራችሁ አልዳናችሁም ብሎ ትምህርት ነገሯችሁ ምን አለ ጳውሎስ እውቀት የሚባል የለም የጥበብ ጠግ የእውቀት ልቅ ማነው አለ ክርስቶስ ነው እሱ ደግሞ በልባችሁ ተቀምጣዋል አንድ ሰይጣን የሚሏችሁ ደግሞ አለ ቆሎሴ 2 14 15 እንዲሁ አለ ስልጣኑን ጎፎ ዙፋኑን ጎፎ ባዳባይ አሳፍሮታል ማ ጌታ ኢየሱስ
ሌላስ በውስጣቹ አጋንት የለም አለ አብ ክርስቶስ አለ አብና ያብ ነገር በሙሉ ይዞት በአካል ገብቶታል አይደል ክርስቶስ ደግሞ አብን ይዞ በእናንተ ገብቷል እንዳንተ በክርስቶስ ተሞልታችኋል አላላችሁ ወይ አዋት ይሳይ ስለዚህ ለምን ነው ታዲያ ትምርት ፈላግ ይፈልገ ፈላግ ይሆነው ካልሽ ክርስቶስ በቂ አይደለም የሚል ቋንቋ አለን በአፋችን ምንም ገና አን ነገር ልበልሽ እኔ ፈራለሁ ያለው ጳውሎስ ነው አይደል እኔም ፈራለሁ ሁለተኛ ቆሮንቶስ 11 ከ1 እስከ 3 እኔ ፈራለሁ አለ እምፈራው ደግሞ ሄዋንን በጥበቡ በተንኮሉ ሰይጣን ዳሳታት አይደል ምን ነው ብሎ ያሳታት ሌላ ክብር አለ ብሎ ያሳታት አይንሽ ይከፈታል ባገራችን ብትነገረው ሳነች አይደል ሌላ ክብር ሌላ መንፈስ ሌላ ቅባት ሌላ ክብር የሰይጣን ቋንቋ ነች ሌላ ክብር አለ ሌላ መንፈስ አለ ኦሮዲ በክርስቶስ ተመልታችኋል መንፈስ ቅዱስ ደግሞ ሮሜ 8:9 ተሞልታችኋል የእግዚአብሔር ክብር ማደሪያ ሆናችኋል ይሄን መቃድስ ከመያወራው ይሄ ነው ምን ነው ያላት ሌላ አለ አንተ ማታቀዋላት ምን ስላት አረረረ አለ እግዚአብሔር ተሆናለሽ አላት ፈርቶ ነው አላት ክብር አለ ብላ ነው ሁላችን ወደ ጉድጓድ የከተተች አይሽ አሁን ምን ያፈራለው አለ ሌላ ክብር አለ እንዳሳታቱ እኛም ከሰበክነላችሁ ጸጋ ተጨረሰ ብለን ከሰበክነላችሁ ተባርካችኋል ተፈውሳችኋል ከበቂ በላይ ክርስቶስ ገብታ ከዚህ ውጭ ሌላ እንዳይሰብካችሁ ፈራለሁ አለ አይሽ መዝሙራችን ስብከታችን ሌላ ክብር አለ ሌላ ደመና አለ ሌላ ቅባት አለ ሌላ ኃይል አለ ሌላ ሲል ወዴት የገባ ነው የለም እኮ ተጨርሷል እኮ ወንጌላውያን 19:30 ቴቴሌስታይ ማለት እዳ ተከፍለዋል ተፈጽመዋል ማቴዎስ 5:17 እኔ ህጋጋትና ስርዓት ሊፈጽማቸው በእናንተ ዘንድ እናንተ ወክዬ ነው የመጣው አለ ይሄ እናንተ ወክዬ ከተመጣው ሮሜ 8 ከ1 እስከ 3 ክርስቶስ ከኛም ይፈልገው እግዚአብሔር ተእዛዝ በሙሉ በስጋው ተቀጥቶ ሙሉ አደረገው we are so crazy በክርስቶስ ያለው ኩነኔ የለም ክርስቶስ ተኮልነዋላ ከየት ነው የመጣው አሁን ሌላ ክብር ፈላጊ ነው እጥፍ የሚባል ነገር አለ ሰባት እጥፍ ይላል የትኛው መንፈስ ነው የሚታጠፈው በአዲስ ክዳን ክርስቶስን ከሞት ያስነስተው መንፈስ በውስጥ ከተቀመጠ ወዴት ነው የምትታጠፊው አንቺ አሁን ወደ ስንት ሊሆን ነው ማለት ነው እኔ አንዳንድ ጊዜ ማለት ነው በእውነት ነው ማለት በእግዚአብሔር ፊት አዝናለሁ እስቃለሁ እቆጣለሁ እንዲያው ከነገ የሚያገለግሉ ፓስተሮች እንትን ልኝ በቃ አፖስትል ቀስ በቀስ እኮ ነው ህዝቡ እኮ ገና ነው እንት ግን እንዴት ስከይት እስከመቼ ነው ምን ይሄው እንደዚህ እስከመቼ ዳብል ጥፍላ ኤልያስ ኮኖ እንደሱ ያለ ኤልያስ ምክንያቱ ሰፍሮን እየሰጣቸው መንፈሱ ብሉይ ኪዳን በአምስት ሰዎች ብቻ ነው መንፈስ ቅዱስ አያድርም ባይዘው የሚቀመጠው ለጊዜው ነቢያት መሆን አለበት መስፍን መሆን አለበት ካህን መሆን አለበት ፈራጅ መሆን አለበት ወይ የቤት መቅደስ ሰራተኛ መሆን አለበት ይመጣና ይሄዳል ለዚህ ነው መዝሙረ ዳዊት 51 እባክህ መንፈስ ያትወሰድ ይወሰዳላ ከላላያቸው አሁን የተጸለየ ነው ኮነ ጸሎት አሁን ይጸለያል ነው ምንሽ የሚያሳዝን ነገር መሳፍንት 16 ሲሆን እባክህ መንፈስ እንደገና አላክብኝ አሁን መንፈስ ብለው ይጸልያሉ ወንጌል ዮሐንስ 14:17 ከእናንተ ውስጥ ያደረን እናንተ ውስጥ ጳራቅሊጦስ ለዘላለም ከእናንተ ይኖራል ሁለተኛ ቆሮንቶስ 3:16 መንፈስ ቅዱስ ተሞልታችኋል ማደሪያ ናችሁ አንደኛ ቆሮንቶስ 6:19-20 ስጋችሁ ሳይቀር የእግዚአብሔር ክብር መጠቀሚያ ነው ሮሜ 5:5 የእግዚአብሔር ፍቅር መንፈስ በእግዚአብሔር ፍቅር ተሽከው በውስጣችሁ ገብቷል ሁለተኛ ቆሮንቶስ 4:7 የእግዚአብሔር ኃይል በእቃ አስቀምጦታል ኤፌሶን 1:19-20 ከጠንቋዮች ከጋንት አለፍ ያለ የእግዚአብሔር ክርስቶስን ያስነሳው መንፈስ በውስጣችሁ ገብቷል አንደኛ ዮሐንስ 2:20 ከቅዱስ የተነሳ ቅባት ውስጣችሁ ተቀምጦታል ሁለተኛ ቆሮንቶስ 1:20-21 ከኛ አተመን ቀባን ኤፌሶን 2:18 ገብታችኋል ዕብራውያን 12:23 ኦሬዲ ደርሳችኋል ኤፌሶን 1:3 ተባርካችኋል ኤፌሶን 1:7 ኃጢአት ይቅር ተብሏል አንደኛ ዮሐንስ 2:12 ኦሬዲ ይቅር ተብሏል ሁለተኛ ቆሮንቶስ 5:18 ጸድቃችኋል አሁን ይሁሉን አስጥለ ማለት ነው ይሁሉ እንዳልተነገረ አይቶ አሁን እንደሚደረግ አሁን እንደሚመጣ እሺ ሶሪ ቅርታ ምን ሞኝ አይደል አያነብማ ክብራል ይላል ክብራል ከት ወዴት እዚህ አጋጣሚ ልነግራችሁ እግዚአብሔር በጣም ያዝናል
لمن نوم يازنو مسلش أنين نكون لجين ولجات ولجه يم بكي نقدر كذا رجعتي لشانشي عند ترى أباك استوين يندي تازنا له مسلش يلي جين سرق كنت يا درجش له أنا قدر لبلش بتأم نعم راسو بزمان هاتي متاك أم بتيان ببرو بتأم يازني يسيكا سوري كرتاعن إبراهيم أسرع أنت أمنت تسفى لما يدير رجعون قدر قط مارك هذا لما يتعين قدر مايت بزمان هاتي نكو تتكم تسعة ساعات نكو هيكو بلسقنا يمتال بركة يمتال فوسي يمتال نسوا دلهم أمنت يوم ما يتعيون قدر كله على تاچ وردو لا باتو تاچين بزينو يترسطو أيش أبيل على بمن أمنه ببجو بمسويه ما نبرسو كريستوس نوح على بمن أمنه مركبيته ما نبر كريستوس أباتو تاچين بمسوا تامنو ما نبر كريستوس أمنت مالت كتر سدس إخزيابير على أمنت هاي دستهم وأمنا رزنو كريستوس سلام من شانش بانك دستو والنو ملوكتو إن جهون نجار مامش أنا جهون نجار ملوه جايدل كدي بكريستوس يسوس ركتن منور تاچ عرسي من المكابت السنو إنيا من المكابت أهون زيت مشات نجار كشكو بزو يتلي نجار أنا نجار لبالش كدس الناس يبال كهات أتمايا يزلو أدل كدس الناس يبال أهود كدس نج أدل عند أهود هات أتمي سر ربت جيك أنجيل يلهم تكدس على شيء على إخزابير بزاك أن أعرفه لي هذا الإخزابير من لوكال يرسلهم كدس نج إخزابير كتمان نج إخزابير مثل لوكاليات موسى هنا بربات بوتا بقولش ما يستدرب بات أنت من تكدس على نج أمانة وتعتبر إخزير سلار فباتيو جون ترارا كدس نج إخزير سلار فبات إخزير أهون يكدس نج شو مستر مانو إخزير نو لو أوين تكدس سؤال ما سلة تراشو إخزير سلة تراشو إني تكدس نال بس راشين أيدلهم إخزير بمنفسك رستاشين سلاله كير كدس الناس راسه هون وانت أوريجينال بوزيشنال إن براكتيكال هون لسمن لو عليه بوزيشنال هولينس من دونه كريستوس ما كدس ناشين أنا نجاقرتوس أنا سلاسا كدس ناشين تباشين مارا ناشين سركاشين إلها أدن كأبيت ستن يفعل لقاط نجرجن ليه لا كدس نايلهم أهونجن يتكدس ناشين تنالي إلها كادس كده يسوس كويه أقومنا ترى أنا براله وانجيلون سأرتني أمرا يورساليم نو من نامل كوستول أراهم كرتوال إسرائيل كدس ماله ثالث ما نمتوال كريستوس متوال نبرنا نالكوش أهون يلهم كريستوس بالا يلم كريستوس مولات نو يغزابير لباسار فوتال اهون ستيل منو لنا المسلش يتكبا زيت الله يلوحال ممونو يصليم تاكياليش بزو لمن يتصليه بزيت الله ايصلي يسو دم مرچت يلالو يسو دم هون يرچال يسو دم كو يحط ياسرت بيچا نو دم كا يرچم دي بوبولي كيدان كو معناتنا دم نرچا دم يرچ بيتي سرايه تمرته دم يلال ببولي كيدان دم مرچت يميتشل بأمت عند غزي ميغبا ليك كاهن بيتشا نو كانات ايدلم حزب ايدلم ليك كاهن دومو ابراويان اراتيو كريستوس نو ليك كاهن باب قاي تقمطنا دومو نصونه كتباله بالا بمن بزرياو بزفانو نصاو بنيا لب دومو نارغو انيا بيتروس عند كان كريستوس بنيا لب دومو رچو نصانكو حوار 10 ك 8 ك 10 كايشو حوار 10 15 ك 8 ك 10 نصا لازم من ليش فلقينه دم راسه يرتشم دم نرتش علن يتقدس واتقول زيت يتقدس شركم عليه يتقدس يتقدس يعني بربري راسه لمن دال قدس نجري عنه بربري راسه لمن دال قدس نجارك هول يتقدس أرجو كترشام مكذا ما ترشام منالو ألتر يتقدس مسوات يتقدس شجر بلو ما ترشام منام طلعت مسلاش يتقدس أجو كذيب لاي كريستوس النكت عليه بكي عيدلهم كريستوس بكي عيدلهم تجمعري على مالت شو مغزاتي على تشالس زيت مغزاتي على تشالس راسو بجنزب تبارك على بركة ترنو عدل جنزب كسته تبار دهس لازم يبركة تاچي مستر كريستوس عدلهم جنزب نو مالت هون لاي أهون اللي ما تعيشناه كريستوسن بجمعت على مسك أنا قال لي بلاش سلنا بياتوش تنش لانسانش مثلا أنا بزوس سلنا بياتوش سويش عندما يورا على ورا نسوي نسوي هذا له أقل قايننا سلا أقل قاين نقدر نسوي نسوي هذا له ما تعرف كل سواستو مرق ناس تمر على أمس نبياتوش وأمس تنبيت عين استايل على ما تعرف كل سلا لما جب مريا هون سو تنبيت من نقدر كلا أنا نيا كرنتوس أسرع رات كتر أمس هولس، أنت تقول سو من نعري ميتشي، كلا نا كلي لام تطاي دلهم،
ሁለተኛ ጴጥሮስ 1 መጽሐፍ ሲናገር 19 የጸና የቃሉ ትንቢት አለን የተኛው መጽሐፍ ቅዱስ ላይ በራስ ላይ መናገር ይችላል ራስ እንጂ ጅራት አይደለም ተብለዋል በግራይ ቀኝ በልፍ በቀኝ ደግሞ አላፍ ወድቃል በኔ ላይ አይደርስም መዝሙረ ዳዊት አንስተሽ ማለት ነው 7000 እስከ 8000 የተስፋ ቃል አሉ በራስ ላይ መናገር ይችላል ምን ነበይት ይችላል አንቺ የጸና ቃል ነው እንዲያውም ሌላኛው አልተፈተሸም ይሄ 7 ጊዜ ተፈተሽ እነተኛ ሆነ የተገኘ ነው በሶአፍ አይደለም የተነገረው ከእግዚአብሔር ቀጥታ የመጣ ነው እንዲያው ተመርምሮ 7 ጊዜ ተፈትሾ እነተኛ ሆነ ትንቢት አንቺ የምትናገረው ለራስሽ ነው ስለዚህ ነው አንደኛ ቆሮንቶስ 14:28 በዛው ቁጭ መልበት ቁጭ ይለና በልሳን ይጸልይ ማለት እሱና አምላኩ አይደለም ይለው ለራስና ለአምላኩ ይናገር ነው የሚለው ለራስ ትናገራለች አንድ አይነት ትንቢት አለ ህዝቡ ሁለተኛ አይነት ትንቢት ትንቢት የሚናገሩም ይባላሉ እነዚህ ደግሞ ለምሳሌ ሐዋርያት 21 የፊሊጶስ ወንጌላዊ ልጆች ትንቢት ይናገሩ ነበር ሲመጣላቸው ይናገሩዋል አይደል ሲመጣላቸው እነዚህ የሚናገሩ ትንቢቶች ቀያፋ እንኳን ተናግረዋል አይደል መጣለትና እየተነበየ መሆኑ ማላቀ ማለት ግን ለምን ሁሉ ሰው ይድና እሱ ለምን አይጠፋም አለ አይደል እነሱ ነበር ትንቢት ነበር አለ ሲመጣላቸው የሚያናግራቸው አለ ሶስተኛ አይነት ትንቢት ደግሞ ያልፍብሻል ዝም ብለ ከትንቢት ተናጋሪስቱ ወይ በጉባኤ ስትገኝ የሚያልፍሽ ነገር አለ ሁለተኛ ሳሙኤል 9ኛ ምዕራፍ መጥና ነው ማተመዘገበም በነቢያቶች ሲሳይ በጎብግ ጊዜ ነቢያቶች የሚተነበይ ጊዜ ከሳኦል የተላኩምን ትንቢት ተናገሩ እንደውም አልተጻፈም አልተደገመም ማለት አይደል አራተኛ አይነት ትንቢት አለ አራተኛ አይነት የትንቢት መንፈስ ይባላል አንደኛ ቆሮንቶስ 14 ከ8 እስከ 10 ያለው 9 አይነት ስጦታ አለ ባይ ዘይ 9 ስጦታ 9 አይደለም 9 አይነት ስጦታ ያለው መንፈስ ቅዱስ የለንምኛ በቆሮንቶስ ማህበር የነበረ ችግር ነው 9ኙ እንጂ 9 አይደለም ስጦታው ግን አንዱ ትንቢት ነው ይላል አይደል ይሄ መንፈስ ያለባቸው የትንቢት መንፈስ እግዚአብሔር እንደፈለገ የሚጠመቀምባቸው ነው አራተኛው ነው አናጋጋሪ አሁን በዚህ ሀገርም በኤርትራም በአፍሪካ አራተኛ ነቢያቶች የሚተነበይት ነው ነቢ ክራይቴሪያ አለው ነቢ ለማለት ኦፊስ አንድ ነቢ ብዙ ጊዜ መጽሐፍ ቅዱስ እናየው ስለተሰበሰቡ ህዝብ የሚናገር አይደለም ነቢ ከሀገር ጋር ነው ጉዳዩ ነቢ ፖለቲሻን ነው ኤስ ስንጀምር ማለት ነው ነቢ ፖለቲሻን ነው አንድ ሶሪ ፖለቲካን ስላቻውን ሁላችን ፖለቲክስ እናጠና በፖለቲካ ውስጥ ነው ያለ ነው ኢንዳይሬክት ግን ከሀገር ይጋፈጣል ከነገስታት ይጋፈጥላል ነብይ ኤልያስ አምጡት ኤልሳ አምጡት አገር ሙሉ ወይም ናአጋፖስ አምጡት ዓለም ሙሉ ቢሆን ነው የሚናገሩክ በዓለም ያጋጥመው ኢኮኖሚ ወደቅ ይናገራል ለከተሞች ለነገስታት ለመሳፍንት ይጋፈጣሉ እነቱን ነግራሉ እኔ ዮሐንስ መጥምቅ ነብይ ማለት ነው አይደለም ይያለ ያው አንተ አሁን ነቢይ ሁለተኛው እንትኑ መመዘኛው ደግሞ አስተማሪ ነው ኤፌሶን 4 ግን በአንድ አንድ ቦታ እንዳየው ነቢይ አስተማሪ ያስተምራ ስንል ስለ ነቢይ ስለ ትንቢት ያስተምራል አይደለም ኤስ አንዳንድ ነቢይ ያስተምራ ሲባል የትንቢት ክላስ ይከፍትልሽ ስለዚህ እንዴት እንደሚነበይ ማስተማር አይደለም ማለት ነው ያለው ክርስቶስን ማስተማር ነው ያልኳችሁ ኤፌሶን 4 ከ11 እስከ 13 ሐዋርያቶች ነቢያቶች ወንጌላውያን መምህራን እረኞች በሙሉ ያስተምራሉ ማንን ወደ ክርስቶስ ሙላት እንዲያድጉ ህዝቡ ህፃን ሆኖ እንዳይቀር ክርስቶስ ነው ያስተምሩታል ነቢይ አስተማሪ ነው ሐዋርያ ሥራ ክርክር በተነሳ ጊዜ 15ኛው ምዕራፍ ሲሊያስና አለ ነበርናባስ ጳውሎስ በላካቸው ጊዜ ነቢያቶች ነበሩና ይላል አስተማራቸው ስለ እግዚአብሔር ጸጋ ስለ ክርስቶስ ራሱ ማቴዎስ 5 ነቢያትና ህግ እንደዚህ ይላሉና የሚለው ትክክለኛ ቨርሽኑ ህግ ሙሴና የነቢያቶች አስተምሮት እንደሱ ነው የሚለውና ነው የሚለው ስለዚህ ነብይ ማስተማር አለበት ያው እንግዲህ ባለንበት ትውልድ መካከል ርካታችን ክርስቶስ ላይ ብቻ ሆኖ ሌላ ምን ጨምረው ነገር ሳይኖረን አንዴ ክርስቶስ ላይ ረክተን እንድንኖር እግዚአብሔር ይርዳን አሜን ሰው ያቋረጥኩት እዚህ ላይ ማለት ፈልገው ነገር ነቢያቶች በትክክል ነቢያቶች እንዳሉ ህዝብ ማቀለበት በጣም ይቅርታ አድርግልኝ ትክክል እግዚአብሔር አልጠራቸው ነቢያት ነው የሚል ደግሞ ማወቅ እንዳለ ማቀለበት ይሄ ግን በኤርትራና ኢትዮጵያ ብቻ አይደለም በአለም ዙሪያ ማወቅ አለብን ትክክል ነቢያቶችም አንዳንድ ጊዜ ፌክ ዶላር ለመጣል ስትል እውነተኛ ዶላር እንዳትጥል መፍራት አለብን ፌክ ዶላር ሲበዛ እውነተኛ ዶላር ረግጠው እንዳታልፍና በረከት እንት እንዳይሆን ማወቅ ይገባናል እንደገና ሁለተኛ ደግሞ ትክክለኛ ነቢያቶች ባልኩሽ አገርና ከተማ አነጋገር ነገር ሊያደርጉ ከጥቂት ሊጀምሩ ስለሚችሉ ፕሮግረስ ጊዜ መጠበቅ ግን ዘይት አይሸጥም ቅባት አይሸጥም ጨው አይሸጥም መጽሐፍ ቅዱስ አንነገር ልበልሽ የእግዚአብሔር ጣትና
የእግዚአብሔር ስራ የእግዚአብሔር ኃይል በገንዘብ የሸጠው አንድ እንትን ጠንቋይ ነው ሐዋርያ 18ኛ ምዕራፍ ማን ይባላል ሲሞን ሲሞን ደግሞ ያን ልምድ ከመከየት አመጣች ጠንቋይ ቤት የሆነ ምስጢር ነግራል ገንዘብ ሰጠዋል አይደል ከዛ ስለመጣት ልምዱ ይዞ ገባና አው የሆነ ኃይል ስጡኝና አለ እኔ ደግሞ ገንዘብ ሰጣቸዋለሁ ጴጥሮስ ምን አለ ታቃለ አልዳንክም እኮ ነው ያለው ከነክፋት ነው ማየው ይሄ ክፋት ስራ ነው አለው ሌላው ስታዩ ዘሁልቅ 23 ያለው ባላዓም ነው ባላዓም ደግሞ እንድትነበይልን አይደል ነገሩ ገንዘብ ሰጣለሁ አለ ባላዓም የባላዓም መንገድ ተባለ ሌላ ሁለተኛ ነገስት የ5ኛው ምዕራፍ ያለ ጋሐዚ ነው ጋሐዚ እኔ ገንዘብ አልቀበልም ስለመጣው ለትንቢት መልእክት አለምሽ ኤልሳ ጋሐዚ ግን መንገድ ላይ ሂዶ ምን ነው ያለው አምጣልኝካ ብሎሃል ብሎ ገንዘቡን ወሰደ በትንቢት ብትክ ስለዚህ የእግዚአብሔር ስራ በገንዘብ አሸጠ በዚያ አጋጣሚ የመጽሐፍ ቅዱስ ትምህርት ቤት የሚጠይቋል አንድ ሰዎች የሚጠይቁኛል ትምህርት መጽሐፍ ቅዱስስ እናቱ ማቴዎስ 10ኛ ምዕራፍ ከ1 እስከ 7 በነጻ ተሰጣቸዋልና በነጻ ስጡ ትንቢተ ኢሳይያስ 55ኛ ምዕራፍ ከ1 እስከ 3 ለምን ነው ገንዘባችሁ የምትከፍሉት ይላል አይደል ለምን ነው ዋታችሁ የምትከፍሉት አለ ኑ በነጻ ወተትና ውሃ ጠጡ ወይን ጠጡ በነጻ ለያየን እንደው እንግዲህ በጣም ነው ማመሰግነው አሁንም ለተመልካቾች እንግዲህ በክርስቶስ የረካ ትውልድ ሌላ ነገር የማይፈልግ አንድ የክርስቶስ ላይ የተረጋጋ አይነት ትውልድ ለኢትዮጵያ ለሀገራችን ለመላው ዓለም እግዚአብሔር ያንን ጥበብ እንዲሰጠን ምኞታችንም ነው ጸሎታችንም ነው እንግዲህ አሁን ደግሞ ወደ አገልግሎት እንመለሳለን አሁን ምን ያሰብክ ነው በአገልግሎት ዙሪያ ቀጣይስ ምን ልትሰራ ታስባለህ የበሽቱ በፊቱ የነገርኩሽ በዚህ በፊት ያወራሁሽ ክርስቶስን ወደ ቤተ ክርስቲያን መመለስ ዋው ስራዬስ ነው አሁን በትግኛ ሬጂም ሰራሁበት ብዙ ተማሪዎች አሉ ደስ ያለኝ ነገር ምንድነው ተማሪዎች ላፈራን ክርስቶስ ሚሰብኩ ጸጋም ይሰብኩ እግዚአብሔር ይመስገን ክርስቶስ ወደ ቤቱ ኦሪጅናል ቦታው መያዝ አለበት የእግዚአብሔር አሳ ደግሞ ነገር ሁሉ ወደ በልጅ መጠቅለል አይደል በአለም ዙሪያ ሰዎች ያስነሳ ነው ልጅ ብቻ የሚሉ የልጅ ወገን ይሆኑ ሌላ እንዲቀር እንታገላለን ሁለተኛ ቆሮንቶስ 10ኛ ምዕራፍ ከ4 ከ5 እና 6 እኛ እግዚአብሔር ካወቀው እቆት ውጭ በአእምሯችሁ ላይ የተቀረጸው ቆሮንቶስ ስሙኛላችሁ እያፈረስን አይሽ ያስተማረከ ነው እቆት በእቆት ለውጥ ይዘን ያለ ነው ለዚህ ነው ያለ ነው በቆሮንቶስ እግዚአብሔር ያላስቀመጠው እቆት ተቀምጧል እናፈርሰዋለናል ምሽግ ሆነዋል እናፈርሰዋለን እንታገላለን በኢየሱስም ብቻ አይደለም እንታገለው በጸሎት አይደለም እንታገለው አሁን እኮ ሳስተምርም ኢንተርቪው ሳደርግም እየተታገልኩ ነኝ ከሰው አምሮኩ ነው እየተነገርኩ ያለው እያፈረስናል እንታገላለን ስለዚህ ባር ስትራግሊንግ ቱ እሺ ቤቱን ወደ ባለቤቱ መመለስ አይነት ስራ ማለት ነው ስለዚህ እሺ አንድ አመት ዲፕሎማ እናስተምራለን አንድ አመት ዲግሪ እናስተምራለን ቀጣይ አመት ወደ ማስተርስ ሊሄድ ይችላል ወደ ማስተርስ ህዝቡ ያነቃ ነው ብዙ 8ኛ ዙር እናስተምር ነው ብዙ ሰው ነው የሚማረው በአለም ዙሪያ በትግርኛ አሁን መጽሐፉ ኦሬዲ 20 መጽሐፍ ጽፍ ያለው እና 20 መጽሐፍ ጽፍ አንደኛው ወደ እንግሊዝኛ ተርጉማለች ወደ ሲኒኛ ተርጉማለች አሁን በቅርቡ ሁለት መጽሐፍ ወደ አማርኛ ልተረጉምልኝ ማለት ነው ኦኬ ቀጣዩ ግን ሐሳቤ ብርሃን ቲቪ የሚባል 24 ሰዓት ቴሌቪዥን አለ። በሱ ክርስቶስ ነው የምናገረው the whole day ብዙ ሰው ነው የሚደውለው ብዙ ሰው ነው የሚጽፈው። እግዚአብሔር ይመስገን። እሺ በቴዎሎጂው የትምህርት አሰጣጥ ቀድመን ከኢንተርቪው በፊት ስናወራ በዙም እንደሚሰጥ መጻፎቹም ኦንላይን እንደሚገኙ ስናወራ ነበርና ተመልካቾቻችን ይሄንን አክሰስ በምን መልኩ ማግኘት ይችላሉ? ታንክ ዩ እኛን ማግኘት የሚችሉ ኬብሮን ministry@gmail.com ብሎ ቢገቡ እና በዛው ታች የሚገኝ እናስቀምጣለን አራት የተለያየ ቁጥሮች እኛ ቀጥታ ማግኘት ይችላል የትጌት እንደሚገኝ መጻፉን እናግራቸው እንችላለን ከሁሉ በላይ ደግሞ ራሳቸው ገብተው በትግኛ በተለይ ባቢል ስኩል ማርበት እንትን አዘጋጅተናል በድንጽ በጽሁፍ kebronministry.com ብሎ ጎግል ካደረጉ ሊገቡ ይችላሉ እዛ ራሳቸው በራሳቸው ሊማሩ ይችላሉ ማለት ነው ያሉ ፎርሞች መልተው መማር ይችላሉ አሁን እኛ ትግል ያለው ስኩሉ ወደ አማርኛ ለመቀየር ነው ወረድ ጀምረናል ማለት ነው ስለዚህ የባይብል ስኩሉ ትምህርት በአለም ዙሪያ የሚሰጥ በዙም መንገድ
يتنتن ركلام نادر قالن بياموتو زي يتمزقو بزو منقر ناس تمرالن يالتم اتشاكو يالا فاتشو قن يقن يالتموتو اونلاين قبتو راساكو ممر جلال كيبرو منيستر دوت كومبل سرتفكيوتو دوما كاچارسو راسو نملس لاشو بتياكي عالي كاملوست يالفالو كاملوست يالفو كاللو فقل راسو سرتفكيوتو لك لاشو عالي እሺ ለመጨረሻ ጊዜ የምታስተላልፈው መልእክት ካለ መልእክትስ ከብሮን ሁሉ ሰው እንደኔ ሰባኪዎች አስተማሪዎች መምህራን ሐዋርያቶች ነቢያቶች ከነሳቸው በልጭ አይደለም እዚህ ሁሉ ተናገርኩ ሁላችንም መልስ አለብን ሁላችን ክርስቶስን ስበካለብን ከዚህ ውጪ ግን ህዝቡን ተውት መልእክት ህዝቡን ተውት ባሪያ አትጥሩት ህዝቡ ክርስቶስ ዋናው ነው ህዝቡ በኩር ነው ለእግዚአብሔር ማለት ህዝቡ ደም ነው የፈሰሰለት ኢየሱስ ህይወት ነው የሰጠለትና አብ እንዴት እንደምንካባከበው ብናይ ሁላችን ህዝቡ የኛ ባሪያዎች አይደሉ ማለት ነው እሺ በዚያ ከተሚ ባገልግሎት ሰፖርት አድርገውኛል ከጎን የነበሩ ቤተሰቦች ክሊዮን ይችላሉ ጓደኞች ባገልግሎት ደረጃ ያሉ ወዳጆች ማመስገን ትፈልግ ከሆነ ድልልስጥክ አንደኛውና ዋናው ባለቤቴ ሁለተኛው ባለቤቴ ሶስተኛው ባለቤት ይሄ የሲጨርስ አራተኛው ነው ሌሎች አራተኞች ናቸው ማለት ነው ኦኬ እሺ ቃል ትርጉም አለው ይሄ ስለሽ ለኔ ትርጉም አለው አሁን የሳቀን ነው የምናገረው 21 አመት ከኔ ጋር ኖራለች ሌላ ሂስትሪ ነውስ ግን ባጭሩ ልጆች ግዚያቸውን ሰጡ ለነግርሻችን ማንዳንድ ግዜ ይናፍቁኛል በተለይ ሀገር ስለመሄድ በተለይ ትንሽዋ ትዝለኛል አንድ ግዜ ልብሴን ይዛ ተተኛ ነበር እና እነዚህ ጊዜያቸውን ሰጥተው ልጆቼ በመጨረሻ ምለው ግን ከኔ ጋር የሚያገለግሉ ፓስተሮች አሉ ወንዶችና ሴቶች ከመጠን በላይ ነው የሚደግፉ ተማሪዎች ናቸው ልጆች ናቸው አድነው እግዚአብሔር ደመዛቸው ስጣቸው ነው ማለት አሜን ከሁሉ በላይ የኬብሮን መእመን ደሞ በየተኛው ዓለም ዙሪያ ያለ ደሞ ወዳቸው አቃለው ያቃሉ ታንኪ ማለት ፈልጋለሁ ላንቺ ለካሜራማናችሁ ደሞ ለታንኪ ማለት ፈልጋለሁ አመሰግናለሁ እንግዲህ ተመልካቾቻችን መንፈሳዊ ይዘት ያለው እንዲሁም ደግሞ ባይብልን መሰረት ያደረገ ቆይታን ስናደርግ ቆይተናል ይሄን በመሰለ ፕሮግራም መጠናቀቂያው ላይ ደርሰናል በጣም ነው ማመሰግነው ይሄንን እድል ስላገኘን ካንተ ጋር እንግዲህ ተመልካቾቻችን መጽሐፍ ቅዱሳዊ ይዘት ያለው ነውቀት እንዳገኛችሁ ቀጥላችሁ የምትሄዱበትን ኢነርጂ እንዳገኛችሁ ተስፋ በማድረግ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን ፕሮግራሙን በመምራት አብራችሁ የነበርኩት እኔ ኬብሩና ማኔሊ ሰላም።